ዓለም አቀፍ መገናኛ ብዙሃን በፊት ገጻቸው ምን ጉዳዮችን አነሱ፣ በማህበራዊ ሚዲያዎች ደግሞ የትኞቹ ትኩረት ሳቡ የሚለውን መረጃ ነው ወደ እናንተ የምናደርሰው። ከሀገር ውስጥም ከውጭ የተሰባሰቡ መረጃዎችን ወደ እናንተ ሊያደርስ ደግሞ የዕለቱ ኦንላይን ኤዲተራችን አብዱላዚዝ የሱፍ እዚህ ስቱዲዮ ተገኝቷል። አብዱላዚዝ ጤና ይስጥልን ብለናል። ጤና ይስጥልን ጌችና ነጻነት። እንግዲህ በዓለም አቀፍ ሚዲያ ትኩረት ያሳቡ ጉዳዮችን ይዤ መጥቻለሁ። እንግዲህ ትልቅ ትኩረት ስቦ የነበረው የፕሬዚዳንት ሳህለወርቅ ዘውዴ ንግግር ነበረ። በአይነቱም የተለየ ነበር ነው እንግዲህ የተባለው። በማህበራዊ ገጾችም በተለይም ከቀዳማዊ ኃይለ ሥላሴ ወዲህ በመጀመሪያ ጊዜ በአገራዊ ቋንቋ በአማርኛ ቋንቋ የተደረገ ንግግር ነው በማለትም በማህበራዊ ገጾችም ትኩረት ስቦ ነበርና ሌሎችም የዚህ አይነት መሪዎቻችንም እንደዚህ አይነት ነገሮች ከዚህ ቀደም ዶክተር አብይ አህመድም የዚህ አይነት እንትን ንግግር ያደርጉ ነበርና በአማርኛ እንደዚህ አይነት በሌሎችንም ሀገሮች ልምድ በምናይበት ጊዜ በራሳቸው አገር ቋንቋ ነው ንግግር የሚያደርጉትና የእኛውም በዚህ ቢለመድ የሚለውም ነገር በሰፊው ተንጸባርቋል። እንግዲህ ለራስም ያለን ክብር ማሳየት ጭምር ነው። እንግዲህ ኢትዮጵያ ከድሮ ጀምሮ ራሷ ብዙ ነገሮች ያሏት አገር ናትና ከዛ አንጻር ያንንም የማንጸባረቅ አንዱ አካል ነው ብሎ መውሰድ ይቻላልና ያነሷቸውም ዋና ዋና ነጥቦች እንግዲህ የጸጥታው ምክር ቤት ቋሚ መቀመጫ አፍሪካ የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት አንስተዋል ማለት ነው በንግግራቸው። ከዛ በተጨማሪ አባይ ወንዝ ለተፋሰስ ሀገራት የአባይ ወንዝ ተፋሰስ ሀገራት የጋራ ሀብት እንጂ ጥርጣሬና የውድድር ምንጭ ሊሆን አይገባም። ተናግሯል በዋነኝነትና በሱዳን የብሔራዊ አንድነት መንግስት መቋቋሙ በአዎንታዊ የሚያይ መልእክትም አስተላልፏል። እንግዲህ አገሪቱ ሽብርተኝነትን ከሚደግፉ አገራት ዝርዝር ውጭም እንድትወጣ ጥያቄ አቅርቧል ሱዳንን ማለት ነው ፕሬዚዳንቷና። ከዚህ በተጨማሪ አልሸባብ የተዳከመ ከጊዜ ወደ ጊዜ እየተዳከመ ቢመጣም ነገር ግን አሁንም ለሶማሊያና ለአካባቢው አገራት ስጋት መሆኑንም እስካሁን ያለውን ስጋት የሆነ መቀጠሉንም ጠቁመዋል ፕሬዚዳንቷ። ከዚህ በተጨማሪ ኢትዮጵያ ከሰባ ዓመታት በላይ ለሰላም አስከባሪ ኃይል ከፍተኛ ወታደሮች ብዛት የምታወጣ አገር መሆኗንም ጠቁሟል። እንግዲህ በዋነኝነት ያነሷቸው ነጥቦች ስዳስሱ ይህን ይመስላሉ። ነገር ግን በማህበራዊ ድረገጾች በተለይ ቅድም ባነሳናቸው እንትኖች ይሄ በተለይም በራስ ቋንቋ መናገርና አለባበስም ጭምር አድናቆት ሲቸራቸው ነበር በዋነኝነትና ይህም በማህበራዊ ድረገጾችን ትኩረት ስቦ የቆየ ጉዳይ ነበር ማለት ነው ማምሻውን። አዎ ረዘም ላለ ደቂቃ የተደረገ ንግግርም ጭምር ነው እና በአገረኛ ቋንቋ መሆኑ ለራስ ያለን ክብር አለባበሱም ደግሞ እንደዚህ በአገረኛ መሆኑ ደግሞ ምናልባት ሀገራችንን ማስተዋወቅ ላይም እንዲሁም ደግሞ በራስ ቋንቋ ሀሳብህን መግለጽ ላይም ዓለም አቀፉ ማህበረሰብም ያለህን ነገር እንዲያቀልህ የሚያደርግ ጭምር ነው። ግን አንዳንድ ማህበራዊ ድረገጾች ላይ ለአልሲሲ ደግሞ ማለት በቂ ምላሽም አልሰጡም የሚሉም ማለት የግብፁ ፕሬዚዳንት አብዱልፈታህ ሲሲ ከተናገሩት አንጻር ማለት ነው። እሳቸውም በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የተናገሩት ንግግር አለ። የተናገሩት ንግግር ደግሞ ከዚህ ቀደም ኢትዮጵያ በታላቁ ህዳሴ ግድብ ዙሪያ ያደረገችውን ስምምነት በሚያፈርስ መልኩ አይነት ንግግር አድርገዋል። ስምምነት ሲካሄድ ይታወቃል አይደለ፣ የተፋሰስ ሀገራችን በማይጎዳ መልኩ እንዲሁም ደግሞ የተፈጥሮ ሀብትን መጠቀም በሚቻልበት ሁኔታ ላይ ነው ስምምነት ተደርጎ ወደዚህ ስራ የተገባውና ይህንን በሚያፈርስ መልኩ ነበረ አልሲሲ የተናገሩት። ቅሬታ አላቸው አንዳንድ ማህበራዊ ድረገጽ ያኛውን ተከትሎ ቅሬታ አላቸው። ነገር ግን ምላሹም ተሰጥቷል። በእርግጥ በጋራ እንጠቀም የጋራ ሀብታችን ነው በሚለው ለስለስ ባለ ንግግሮች ተመልሷል። ግን በዛ ቋንቋ ሶስተኛ ወገን ጣልቃ ገብነትም አያስፈልግም የሚለው ቋንቋ አልተገለጸም የሚሉ ነገሮች ሲንጸባረቁ ነበር ለማለት ነው። እንግዲህ የውሃ መስኖና ኤነርጂ ሚኒስቴርም እንግዲህ ከዚህ ጉዳይ ጋር በተያያዘም መግለጫዎችን ሲሰጥም ነበር ትናንትናና። ሌላው እንግዲህ ሁለተኛ ጉዳይ ከዚህ ቀደም ስለ ቴሌቪዥን ስለ ሞባይሎች ስክሪኖች የሚያመጡ ጉዳቶችን ስንናገር ነበርና ዛሬ ዴይሊ ሜል ይዞት የወጣው ጥናት ቴሌቪዥንና ቪዲዮ ጌሞችን የሚያዘወትሩ ህጻናት ከዚህ ወትሮ በተለየ በትምህርት አቀባበላቸው ላይ ተጽዕኖ እንዳለው ነው እንግዲህ ያረጋገጠው ጥናቱ። እንግዲህ በ23 አገራት ላይ የተጠኑ 58 ጥናቶችን መሰረት በማድረግ ነው እንግዲህ በጃማ ፔዲያትሪክስ መጽሔት ላይ የታተመ መሆኑን የተገለጸው። እንግዲህ ከዚህ ቀደም እነዚህ ከትምህርት ጋር አያያዝም ነበርና አሁን ከአካዳሚክ ፐርፎርማንስ ጋር ነው የተያዘውና ግማሽ ሚሊዮን ህጻናት ላይ ነው እንግዲህ ሰፊ ህጻናት ላይ ነው ጥናቱ የተካሄደው።
ከዚህ አንጻር በጥናቱ መሰረት የውጤት ማሽቆልቆል በተለይ ቴሌቪዥንና ቪዲዮ ጌሞች ላይ የሚያዘወትሩ ህጻናት የውጤት ማሽቆልቆል የአካዳሚክ ፐርፎርማንስ ማነስ ተስተውሎባቸዋል ነው እንግዲህ የተባለው። ለረጅም ጊዜ ቴሌቪዥን የሚመለከቱ ህጻናት ትኩረት የማጣትና የአእምሮ የማሰብና የማስተዋል እጥረትም እንደሚገጥማቸው ነው የተገለጸው እንግዲህ በጥናቱ። ለዚህም እንግዲህ የባህሪ ችግርም ህጻናቱ ላይ የባህሪ ችግር ይስተዋላል። የባህሪ ችግር በራሱ የትምህርት አቀባበል ላይ ተጽዕኖ እንዳለው ነው እንግዲህ የተገለጸው። በዚህ በአሃዝ ለማስደገፍ እንግዲህ ለሰባት ሰዓታት በቴሌቪዥን መስኮት ላይ አፍጥጦ የሚውሉ ህጻናት እስከ 40% ድረስ የአካዳሚክ ፐርፎርማንስ ወይም የትምህርት አቀባበል ችግር ይገጥማቸዋል ነው እንግዲህ ያለው ጥናቱ ነው። ከዚህ አንጻር አሳሳቢ ነው ብሎ መውሰድ ይችላል። እንደውም አንዳንድ ነገራት እንግሊዝኛ የመሳሰሉ አንዳንድ ነገራት ህግ ለማውጣት ጥረት ያደረጉ መሆኑንም ነው እንግዲህ መረጃው የሚያሳየውና በተለይ ለረጅም ጊዜ አሁን ወደኛ ማገርም እንደዚህ ነገር እየመጣ ነው። ቴሌቪዥን ልጆች እየተጠመዱ በቴሌቪዥንም በቪዲዮ ጌሞችም አልፎ ይስተዋልና ከወዲሁ ይሄን ነገር ጥንቃቄ። አዎ ተማሪዎች ምናልባት እንደዚህ አይነት ጉዳዮች ላይ ትኩረት በሚያደርጉበት ጊዜ ዋናው የሚባለው ስራቸው ትምህርትን እየዘነጉ ሙሉ ትኩረታቸውን ወደዛ እንዳያደርጉም ከልካይ ነገርም ጭምር ነው። ከዚህ ውጪ ግን ምናልባት ይሄ ጉዳይ እንደሱስም እየታየ አንዳንድ ሀገራት ላይ በተለይ አሜሪካ ላይም ባለፈው የነበረው ነገር ሲነሳ ነበርና እንደሱስ ማገገሚያ ማዕከላት ተቋቁመው ከእንደዚህ አይነት ከኢንተርኔትና ከሞባይል ስልክ ጋር ያላቸውን ጥገኝነት ለማላቀቅ የተለያዩ ስራዎች ይሰራሉና አሁን እንግዲህ ዘመኑ ያደገ ዲጂታላይዝ የሆነ በመጣ ቁጥር ይሄ ዲጂታል ዓለሙ የሚሰጠን መልካም ነገር እንዳለ ሁሉ የጎንዮሽ ጉዳቶቹም ደግሞ እየታዩ ናቸውና እነዚህ ጉዳዮች ላይ ጥንቃቄ ማድረግ ያስፈልጋል። ወላጆችም እናልባት በዚህ ጉዳይ ህልመት ያለባቸው ይመስለኛል። ጥናቶቹ ደግሞ ምን ለይቷል? የሞባይል የመጎርጎር አዋዝ ያለባቸው ህጻናት አሉ። እነሱንና ቴሌቪዥን ስክሪን ላይ የሚያሳልፉ በቴሌቪዥንና በቪዲዮ ጌሞች የሚያሳልፉ ህጻናትን ለይቶ ነው የተመለከተውና የሞባይሎችን በሚጎረግሩ ህጻናት የአካዳሚክ ፐርፎርማንስ ወይም የትምህርት የመቀነስ አለመስተዋሉንም በአንጻሩ ደግሞ አንስቷል። ሞባይል ላይ እንትን የሚውል ሞባይልን በመጎርጎር አንዳንድ ነገሮችን ሞባይል ላይ የሚጠቀሙ ህጻናት ላይ የዚህ አይነት ነገር አለመስተዋሉን ገልጿል። የቴሌቪዥኑንና የሞባይሉን ለይቶ ነው እንግዲህ ያስቀምጠውና ይሄ ጥናቱ በአብዛኛው ቴሌቪዥን ነክ ስክሪኖች ላይ በሚያዘወትሩ ህጻናት ላይ ነው ይሄ ነገር የተስተዋለው የሚለው ጥናቱና ከዚህ አንጻር ያንንም ለይቶ እንትን ማየቱም ቴሌቪዥን እንግዲህ ሲነሳ ምናልባት ቫዮለንት ቲቪ ሬ የሚባል ይሄ አላስፈላጊ የሆኑ ለህጻናት የማይመጥኑና የህጻናቱን አእምሮ ወደ ሌላ መንገድ ሊቀለብሱ የሚችሉ የቴሌቪዥን ዝግጅቶች ሊኖሩ ይችላሉ። በዓለም አቀፍ ደረጃ በጣም በርካታ ቻናሎች ስላሉ ማለት ነው። ስለዚህ እነዚህን ቻናሎች መርጦ ለህጻናት የሚሆኑትን ጭምር እንዲያዩ መፍቀድም ያስፈልጋል። ሁሉንም እንዲያዩ ዝም ብሎ ከፍተ ማድረግ ነው። ምክንያቱም አሁን 40% የፐርፎርማንስ መውረድ ማለት ከባድ ነው። እንግዲህ ከዚህ አንጻር ያው ወላጆች ጥንቃቄ ሊያደርጉ ይገባል የሚለውንም በዚሁ መልእክት ማስተላለፍ እንፈልጋለን ማለት ነው። ሌላው እንግዲህ የስማርትፎኖች ጥቅማቸው እየሰፋ ነው። ከጊዜ ወደ ጊዜ ለህብረተሰቡ ያላቸው አገልግሎት እየሰፋ መሆኑን ከዚህ ቀደምም የተናገርንባቸው እናንተም በሰፊው ሲተላለፉ ነበረ። አሁን ደግሞ በህንድና በኡጋንዳ የሚገኙ ማህበረሰብ የጤና ሰራተኞች ለአደጋ ተጋላጭ የሆኑ እናቶችና ለህፃናት ለመታደግ የተጠቀሙባቸው ነው እንግዲህ ስማርትፎኖችንና ከዚህ አንጻር ስልኮቹ እንግዲህ በመረጃ ትንተና ስጋት ቦታዎችን ለመለየትና ማህበራዊ ሚዲያዎችን አዝማሚያ በመተንተን ቀደም ብሎ ችግሮቹ ከመምጣታቸው በፊት መረጃ ይኖራቸዋል ማለት ነው። ሰራተኞቹ እዛ ያሉ የጤና ማህበረሰብ ሰራተኞችና ከዛ ከስማርትፎኖቻቸው ላይ ያንን መረጃ የተተነተመ መረጃ እያገኙ ቅድመ መከላከል ስራዎችን ይሰራሉ ነው እንግዲህ የተባለው። ይሄ የፕሮጀክቱ እንግዲህ በተለያዩ አገራትም ለማስፋት ወደ 10 ለሚሆኑ አገራት ለማስፋት አሁን በሁለቱ አገራት ነው እየተሞከረ ያለው እና ፕሮጀክቱ አነስተኛ ዋጋ ያላቸውን የትንተና መሳሪያዎች በማቅረብ ስጋት ውስጥ የሚገኙ ማህበረሰቦችንና አባወራዎችን መርዳት እያተኮረ ነው ተብሏል። እንግዲህ ከሳራ በታች ባሉ ሀገራት ውስጥ በወሊድ ወቅት የሚሞቱ እናቶች ብዛት ለመቀነስ ታቅዶ በተለያዩ ድርጅቶች ነው እንግዲህ ይሄ ነገር ስፖንሰር ተደርጎ የሚደረገውና በአፍሪካ ከሌላው ዓለም 50 እጥፍ ነው እንግዲህ እናቶች ሞትና የህፃናት ደግሞ ከ1 ዓመት ያሉ ህፃናት እስከ 10
እጥፍ ነው እንግዲህ የዓለም አቀፉ ድርጅት ያወጣው መረጃ የሚያመለክተውና ከዚህ አንጻር ስማርት ስልኮችን የእናቶችና ህጻናትን ሞትን ለመቀነስ እንደ አንዱ መሳሪያ አድርጎ የመጠቀም ሂደትም መጀመሩን ነው እንግዲህ የሮይተርስ መረጃ የሚያመለክተው። እንግዲህ ወደ መጨረሻው መረጃ ነው እንግዲህ ማቀናው። ሞኒካ ምትባል አንድ የዓለማችን ቁጥር አንድ ክብደት ያላት ቁጥር አንድ ለመሆን እየሰራች ነበረች ሴት ከዚህ ከአንድ አመት በፊትና የእሷን ህይወት የሚያስቃኝ ነው እና ከዚህ ቀደም ቁጥር አንድ የዓለማችን ቁጥር አንድ ሆኖ ለመቆየት ነው እንግዲህ ጥረት ስታደርግ ነበረው። 317 ኪሎ ነው የምትመዘነው እና ዳይሬክተራችን እስቲ ምስሉን ካደረሰን በጣም የእሷን ህይወት የሚያስቃኝ ነው። ከዚህ ለመውጣት በተለይም ልጅ ቤተሰብ አሁን ወላጅ ከሆነች በኋላ ክብደቷን ለመቀነስ በጣም ተቸግራ የነበረው እና በተለይ ወሊድ ወቅት ብዙ ችግር እንዳጋጠማት ከሴሎቿ ትንሽ ጠበው እና ለመውለድ በጣም ተቸግራ እንደነበረ እና በክብደቴ ምክንያት የማጣቸው ብዙ ነገሮች ይኖራሉ ብዬ አስብ ነበር እና አንዱም ልጅ መውለድ ልጅ ለመውለድ ይቸግራለሁ ብዬ አስብ ነበር እና ይሄ አሁን ህልሜ ተሳክቷል የሚል መልእክት ነበር ስታስተላልፍ የነበረው እና እርጉዝ መሆኗን ካረጋገጠች እና የተለያዩ እንትኖች እርጉዝ መሆኗን ካረጋገጠች ወዲህ ክብደት እየቀነሰች መምጣቷንም ስትገልጥ ነበር። በዚህም ብዙ ውጤት ማግኘቷን እስከ 25 እስከ 30 በመቶ ክብደቷን መቀነሷን ገልጻለች። እንግዲህ በክብደቷ የተነሳ በወሊድ ወቅት የገጠማትን ችግር ተቋቁማ እንግዲህ አሁን የልጅ እናት ሆና ይሄው አሁን ላለችበት ደረጃ መድረሷ ነው እንግዲህ የተገለጸው። ምናልባትም በአለም ቁጥር አንድ ለመሆን የፈለገችው በውፍረት ነው ማለት ነው። በውፍረት ነው እንግዲህ ከዚህም በላይ ጨምራ ማለት ነው። አዎ አዎ በዚህ ጨምራ እንግዲህ ግስታት ገና እኮ እድሜዋም የገፋ አይደለም። አይ ከእድሜ ጋር ሳይሆን ያው ብዙ ጊዜ ውፍረት እኮ የሚስተዋለው በጣም እድሜያቸው በሄዱ ሰዎች ሳይሆን ትንንሽ ልጆች ናቸው በጣም ግዙፍ የሚሆኑት እና ይሄ ደግሞ አይመከርም ብዙ ጊዜ 317 ኪሎ በጣም እኔ ገረመኝ። ከዚህም ውፍረት በላይ በአለም ቁጥር አንድ ለመሆን ሌላ ውፍረት መመኘቷን ትንሽ ግራ ያጋባኛል። ኦቤሲቲ ወደሚባለው ይሄ በውፍረት ምክንያት አዎ ከልክ ያለፈ ውፍረት ነው ምናልባት ይሄ ከልክ ያለፈ ውፍረት ሲነሳ ተላላፊ ያልሆኑ በሽታዎችም እዚሁ ጋር ተያይዞ ይመጣሉና እነዚህ አሁን ከአሁን ባለቤቷ በጣም ድጋፍ እንዳደረገላትም ጭምር ነው። በዚህ አሁን ላለች አሁን ቀንሳለች ይሄን የቀነሰች ነው በተለይ ከወለደች በኋላ ክብደቷ በተለይ እርጉዝ ከሆነች በኋላ ክብደቷን ለመቀነስ ብዙ ጥረት ታደርግ ነበርና በጣም ወደ እስከ 40 ከ30 እስከ 40 በመቶ ክብደቷን መቀነሷን ነው የገለጸች። አሁን ያስታውቃል ስክሪኑም ላይ መጀመሪያ ያለው ካስታለች። ወደኛ ሀገር ስትመጣ ደግሞ የሚወልዱ ሴቶች ነፍሰ ጥሮ ነው ከወለዱ በኋላ ወፍረው ነው የሚወጡት። እሷ ግን ከስታን የወጣችው ማለት ነው። አንዳንድ መክሳት እንግዲህ መክሳት አንጻራዊ ነው አየሽ እንግዲህ ለዛሬ ያሉን በማህበራዊ ድረገጾችም በአለም አቀፍ ሚዲያዎችም ትኩረት የሳቡ ጉዳዮች ይህን ይመስላሉ። አብዱላዚዝ እናመሰግናለን። መልካም ዘመን ነው።